አብዛኞቻችሁ ራሳችሁ 100% መለወጥ ነው የምትፈልጉ እርግጠኛ ነኝ ይሄን ወለ እናንተ ዛሬ ሰራውላችሁ ምክንያቱም ከ90% አጥቃላይ ቲኔጀሮች ናችሁና ለእናንተ ነው የታሳቢነት አድርጌ ሰራውላችሁ ምክንያቱም በዚህ ክረምት ቅድም እንዳልኳችሁ ወይም ደሞ ከዚህ ፍት ቪዲዮ እንዳልኳችሁ እንለወጥበታለን ብያችኋለሁ ስለዚህ ዛሬ እኛም ይለውጠነ ቪዲዮ ኤዲቲንግ ምክንያቱም እኔ ብር ያገኘሁበት ቪዲዮ ኤዲቲንግ ስለሆነ ቴሌግራም የኤዲቲንግ ኮሚኒቲያችን ላይ ፋይሉን ላስቀምጣው ነው ፓስወርዱን እዛው ላይ አስቀምጫለሁ ዛሬ የምታገኙት ነገር መጀመሪያ ልንገራችሁ የተለያዩ እኔ የምጠቀምባቸው ለማንኛውም ለዩቲዩብ ቪዲዮ ሊሆን ይችላል ለማንኛውም ለቲክቶክ ቪዲዮ የምጠቀምባቸው ከተለያዩ ቦታ የተገኙ አሴቶች አሉ እንዲሁም ደግሞ ሎንግ ፎርም ኮንቴንት ለታርገን ኤዲት ማድረግ እንዳለብን ለዩቲዩብ ማለት ነው በተጨማሪም ለሾርት ኮንቴንት ፎርም ደግሞ ለቲክቶክ ቪዲዮ ደግሞ እንዲታረገን ኤዲት ማድረግ እንዳለብን ሁለት አይነት አለ አንድ ላይክ ኖርማል ካትሻ ማመን ተጠቅመን ኤዲት እናረጋግበት አለ ሁለተኛው ደግሞ ትንሽ VFX ወይም ደግሞ የተሻለ ኤዲቲንግ ጨምረንበት ኤዲት እንድንተንም እናረግ እንመረከታለን በተጨማሪም ደግሞ ራሳችንን በሁለት አይነት መንገድ ነው ከክላይንት ጋር እናገናኝ አንድ እነሱ በመጠየቅ ሁለት ደግሞ ራሳችንን በማስተዋወቅ ነውና እነሱን እየጠየቅን እንዲታረገን ስራ እንደምናገኝ እንመረከታለን የኢትዮጵያ ተወላጆች ነው ግን ውጭ አሉና እነሱን ዳይሬክትሊ ካፖርክ ውጭ ማገኛቸውና ለምሳሌ አክለዚፍ ነገርያቸዋለሁ የ5 ደቂቃ ፊልም የሰራውለት ልጅ አለችና ያንን ከፈለጋችሁ እዛ ቻናል ላስቀምጥላችሁ ወይም ደግሞ እዚህ ቆርጬ አስገባላችኋለሁ ልክ እንደዚህ አርጋችሁ ራሳችሁ ከክላይንት ጋር የምታገናኙበት ሾርት ፎርም ደግሞ ተጠሩን ያርጋችሁ እንደምታገናኙ እንዲሁም ደግሞ ጠይቃችሁም ቢካላችሁ ደግሞ ራሳችሁን አስተዋውቃችሁ ደግሞ እንዴት ክላይንት እንደምታገኙም አሳያችኋለሁ ምክንያቱም በአብዛኛው ለክላይንት ማገኝ 30 ሺህ ቲክቶክ ፎሎወርስ አለ እዛ ላይ የራሴን ኤዲቲንግ ለቀቃለሁ ሰው እዛ ጋር እየገባ ይሄንም ኤዲት አድርግልኝ ይለኛልና ስለዚህ እንዴት አርጋችሁ እንደምታገኙ እንመለከታለን ይሄው ልተጠቃለሁ ላን ሳምንት ያክል ያንን በደም ተመራችሁ ብቁ ሆናችሁ በኋላ የኛ ሌላ ግሩፕ አለ እዛ ላይ ግሩፕ ዝም ብዬ ጆይን አስደርጋችኋለሁ ከዛም ዛሬ ሁላችሁንም አንድ ፕሮጀክት ሰጣችሁና በአንድ ሳምንት ማራላችሁ በሁለተኛው ሳምንት ደግሞ አንድ ፕሮጀክት ሰጣችኋለሁ ከዛም ያንን ፕሮጀክት ላሸነፈ ያምሽሩ ሽልማት ሽልማዋለሁ እንዲሁም ደግሞ ከኔ ጋር አብሮ እንዲቆይ ማረጋዋለሁ ስለዚህ ሁላችሁም ፈጠኑበት ተማሩበት ይሄን ነገር ስንማር ደግሞ ፒሲ ለምትሉት ይችላልላችሁ በስልካችሁ ማርቻላችሁ በካፕከት በካይን ማስተር ማርቻላችሁ እንዲሁም ደግሞ ፒሲ ካላችሁ ደግሞ በፕሪሚየር ፕሮ በዳቪንቺ ሪዞል በካፕከት አሁንም ማርቻላችሁ ስትራቴጂው ቀላል ነው ስለዚህ ያንን ገብታችሁ ማርቻላችሁ ተጨማሪ ነገር ካለ ለእናንተ አሳውቃችኋለሁ እስከዛ ግን @dagicom ኤዲቲንግ ላይ ገብታችሁ ፋይሎችን ወርዳችሁ ማርቻላችሁ እስከዛ ላይ ሁላችሁም ጆይን አድርጋችሁ ተጠብቁኝ አመሰግናለሁ